ሰላም ውድ የኤፊ ሾው ቤተሰቦች እንዴ ናችሁ? አማን ናችሁ? እንዴት ይዟችኋል? ወለላ ነው? አሸወይና ነው? ኦኬ፣ ዛሬ ጮማ የሆነ ወሬን ያመጣውላችሁ። እንግዲህ ለምለም እና ሄለን ተገናኝተዋል። አዲስ ነገር፣ እጅግ በጣም ሊያስቆጣችሁም ሊያስደስታችሁም የሚችል ነገር ምሽት ላይ በየተንቢ ዩቲዩብ ይለቀቃል። የሚያስቆጣችሁ ምንድን ነው? የሚያስደስታችሁስ ምንድን ነው የሚለውን ነገር በደንብ ፈንተው አድርጌ ላስረዳችሁ። ይኸው ኤፊ ሾው መጥቼ እጄን ለማሳየት ነው። ምንድን ነው እዚህ ጋር ምንም አታዩም አይደለ? እሱን ለማሳየት ነው። ይኸው ምለው ይህ ስታይል ምን ይግባችሁ። ኧረ ምንድን ነው ይግባችሁ እንጂ። ኦኬ ውድ ኤፊ ሾው ቤተሰቦች እንግዲህ ለምለምና ሄለን ያው ምሽት ላይ ይመጣሉ። አዲስ ነገር አለ። እሱን ነገር በደንብ ስለደረሰኝ ሚስጥሩ በደንብ ላስረዳችሁ ነው የመጣሁት። እናንተ ደግሞ ቻናሌን ሰብስክራይብ በማድረግ ቤተሰብ እንድትሆኑ እንዲሁም ይህን ቪዲዮ ጣቅ ጣቅ አድርጉትና እስኪ ላይኩን እንደ አንድ ሺ እናስገባው። ሲ አይ ድሃ በህልሙ ምን በላ ነው የሚባለው። አንድ ሺ ነው የምገባው። አታስገቡኝም፣ ግን ታስገቡኛላችሁ ቤተሰብ። ለማንኛውም ጮማ የሆነ ወሬ ነው ይዤላችሁ የመጣሁት። እየጠጣን ምናምን ፏ ብትን እያለ እናወራለን ማለት ነው ቤተሰብ። ይኸውላችሁ እስኪ ቅድሚያ አንድ ነገር ላሳያችሁ። ለምለምና ሄሉ ይኸው እንደምታያቸው እዚህ ላይ ዱቅ አድርጌላችኋለሁ። እዴ ይሄ እኮ ላርጅ እና ስሞል ነው አይደለ? ላርጅ ማን ነው? ስሞል ማን ነው? ተመልከቱ እንግዲህ። አቤት ለምዬ ለምዬ ገንብተዋለች እኮ። ግንባታው ተገንብቷል ነው የምላችሁ። የግንባታ ነገር በደንብ ነው አናጺ የወጣው። ኦኬ ላርጅ ነው ያልኩት፣ ኤክስ ላርጅ። ኤክስ ይቅርታ፣ ታኮርፈኛለች እንዴ። እንደዚህ በፎቶ ያየኑ እኮ ስንቀርብ እኮ ተራራ እኮ ተራራ፣ ተገብቶ ማያልቅ ተራራ እኮ ነው። ሄሎን ግን ሄሉዬ ግን ስሞል ነው፣ ስሞል ነው፣ ጥሩ ነው፣ ስሞል ነው። አዎ ትንሽ ያስፈልገዋል መከባከ ለማንኛውም ሰላም ውድ ኤፊ ሾው ቤተሰቦች ብያለሁ አይደል? ያቀባጥረኛ እንዲህ አይነት ነገር ሳይ ለምን እንደምደነጋገር አላውቅም። በቃ እንደዚህ ከኋላ የሆነ ነገር ፍጥጥ ያለ ነገር ሳይ ድንግርግርግርግርግርግርግርግር መሄድበት ሀገር ጭንቅ ምንድን ነው? እስኪ ኮመንት ላይ ጻፉልኝ። በእውነት እዚህ ላይ በጣም እያጠፋሁ ነው። እንደዚህ መቀመጫ እንደዚህ የሚስበኝ ምንድን ነው? እንደ እኔ ብዙ የሚስባቸው ወንዶች አሉ? እስኪ ኮመንት ላይ ያስቀምጡት። እውነቴን ነው። እኔ እንደው እኔ እየታዘብኩ ነው ራሴ። ኧረ አንዳንዴ እኮ መንገድ ስቼ የምሄደው ነገር አለ። እንደዚህ ነገር ካየሁ ቤተሰብ እውነቴን ነው የምነግራችሁ፣ መንገድ ስቼ ሄጄ ሰነን ብዬ የሆነ ቦታ ሆኜ ለካ የምሄደው ሌላ አቅጣጫ ነው። ከዛ ትንቀጥ ብዬ ተመልሼ ኧረ ጌታዬ ሆይ ምን ሆኜ ነው ልቤ እንደዚህ ስልብ የሚያደርገኝ ምንድን ነው ብዬ እመልሳለሁ። የመቀመጫ ነገር እኔ እንጃ፣ እኔ ምን አይነት ኧረ እባካችሁን ምከሩኝ ምከሩኝ እንዴ። ኦኬ አሁን ዛሬ ላወራችሁ የመጣሁት እንደነገርኳችሁ ሄለንና የተንቢ ምሽት ላይ ቆንጆ ነገር ይዘው ይመጣሉ። ምንድነው እሱ ልንገራችሁ? እንዴ ልንገራችሁ ቤተሰብ፣ ላይክ አድርጉ መጀመሪያ፣ ከዛ ቻናሌን ቤተሰብ ያላረጋችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ ሁኑ። ከዛ ነግራችኋለሁ። ትንሽ እየጠበቅኳችሁ። ወይኔ ጉዴ ሙቀት መጣ እንዴ! በነገራችን ለእኛ ጋር አሁን በጣም ቃጠሎ ሰዓት ነው። በጣም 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 ምን ልበላችሁ በኢትዮጵያ እና በጣም ሙቀት ነው። አሁን ሞቃታ ወቅት ላይ ነው ያለ ነው። ስለዚህ ነው የሚሞቀኝ። ለማንኛውም ውድ ኤፊ ሾው ቤተሰቦች ላይክ አረጋችሁ አይደለ? ኦኬ ሰብስክራይብ አረጋችሁ ልንገራችሁ። ኦኬ እንግዲህ ባለፈው የሆነ ነገር ብያችሁ ነበር፣ ሄለንና ማርኬ ይገናኛሉ፣ እንደምንም ይገናኛሉ ብያችሁ ነበር አይደለ? አሁን ዛሬ ትመከራለች፣ በተንቢ ዩቲዩብ ቻናል ትመከራለች። ምንድን ነው እንደዚህ ሊያለያያችሁ የቻለ ነገር ምናምን ተብሎ በደንብ ትመከርና ሰሞኑን ማርኬ ጋር ትመጣለች። ማርኬ ያለ ሄሉ ከባድ ነው፣ በጣም ከባድ ነው። ስራውም እየተሰራለት አይደለም፣ ምግቡም እየተበላለት አይደለም፣ መጠጡም እየተጠጣለት አይደለም። እና ቤተሰብ ዛሬ ሄሉ ትመከራለች። ምንድን ነው እንደዚህ ሊያለያችሁ የቻለ ነገር ተብሎ ትመከራለች በተንቢ። ከዛን ወደ ነበረችበት ህይወት ትመለሳለች። አሲዙ ታልተመለሰች 1000 ብር ልቀጣ፣ $1000 ማለት ነው ልቀጣ።
እናንተስ ስንት ተቀጣላችሁ? ኮሜንት ላይ ጻፉ። ቁጥር እንዳትጽፉ በሐዝ ጻፉት። ይሄን ያህል ቀጣለው ከተገናኙ ባሉ እኔ ይገናኛሉ ይያልኩ ነው። እናንተ ደግሞ አይገናኙም ከሆነ ይሄን ያህል ቀጣለው ወይ? በይ እያንዳንድሽ በይ እንግጠም። ቁማር አይደለም እዛ ታሸንፍ 1000 ዶላር ትወስጃለሽ። ሞኝ ነኝ እንዴ? 1000 ዶላር ለማሸነፍ እኮ ማርኬና ሄሉ ተመካክሮ ራሱ ኖ መገናኘት የለብንም ችን 1000 ዶላር እስከምናሸንፍ ድረስ ሊሉ ይችላሉ። ሞኝ ነኝ? ኦኬ፣ ወደ ኢትዮጵያ ብር ቀይረዋለሁ። 50 ሺህ ብር ይገናኛሉ። እናንተ ደግሞ አይገናኙም ካላችሁ ኑ ግጠሙኝ። ኑ። ለማንኛውም ውድ የፊሾ ቤተሰቦች ዛሬ ምሽት ላይ ያለውን ነገር ሰማላችሁ። ምን ያህል እኔ እውነት እንደምናገርና ምን ያህል መረጃ እንዳለኝ ታያላችሁ። የተንቢዬ የእኔ ግብዳ እናመሰግንሻለን። እኔ በነገራችን ላይ የተንቢን እወዳታለሁ፣ በጣም ነው መወዳት። እውነቴ ነው። ታታሪ ናት፣ ደስ ትለኛለች። የተረጋጋች ናት፣ የምትናገረው የምታቅልጅ ናት። በጣም ደስ ትለኛለች። እውነቴ ነው። እሷን ያገባ በቃ ገነት ገባ፣ ገነት ገባ። በስቴፓ ገነት፣ በስራዋ ገነት፣ በአነጋገሯ ገነት፣ በጸባይም አላት፣ ጸባይም አላት። ጎበዝ ናት። እና ግን ትንሽ ወንድ ልጅ ከእሷ ጋር ሆኖ እንዲህ ሽለጠለጣለሁ ካለ ለክርኒ ዛቅ ነው የምትሰጠው። ይሄ ነው ችግሩ እንጂ እሷ ቤቱን መምራት ትችላለች። አሁን ይሄው ያለ ትዳር ቤቱን እየመራችሁ ነው፣ በደንብ እየገነባችሁ ነው። እና እውነቴ ነው፣ እሷን ያገባ የታደል ነው። እኔ ሞክሬ ነበር የሆነ ጊዜ አስፈንጥራኝ ታለች፣ ሰርበል አለች፣ ሰርበል ሰርበል ብላኝ አባረረችኝ። እንግዲህ ምን ታረጉታላችሁ ቤተሰብ? እኔ አይወጣልኝም ሰው፣ ከባድ ነው ለእኔ ሰው አይወጣልኝም። እውነቴን ነው። ለማንኛውም ውድ የፊሾ ቤተሰቦች መልካም ቆይታ ይሆንላችሁ። እንግዲህ ያልኳችሁ ነገር ውርርድም ነው፣ እንዲሁም ሰላም ልበላችሁ ብዬ ነው የመጣሁት። መረጃውንም ማንም ያላቀበላችሁ መረጃ እኔ ነኝ ያቀበልኳችሁ። እንግዲህ ይህን ቪዲዮ ላይክ አድርጉ፣ ሼር አድርጉ። ወዳችኋለሁ፣ አከብራችኋለሁ። እንደው እንዲመጥቼ እንኳን ብቅ ብዬ ከታየኋችሁ ደስ የሚላችሁ ብዙ ስላላችሁ፣ በጣም የምትወዱኝ ስላላችሁ፣ የምትሰድቡኝ ራሱ የምታፈቅሩኝ ሰዎች ናቸው። የምትሰድቡኝ በኮመንት ሙትትልሽ የምታፈቅርኝ ነሽ አውቃለሁ። እኔ በደንብ ነው የምረዳ። ምን ማድረግ ይቻላል እንግዲህ፣ ራራቅ ነ ለማንኛውም እወዳችኋለሁ፣ አከብራችኋለሁ። ባባይ